ያነ ጩባቲን ሲንገይ አቤ ለጥምቀት ባል በነገ ያጀጀሁም እንኳን ለጥምቀት ባል በሰላም አደረሳችሁ። አሁን የምንገኘው ዘዋ ሐይቅ ወይም ሐረደንበል ሐይቅ ላይ ነው። እዚህ ከሁለቱ ደሴቶች ማለትም ከገሊላና ከደብረሲና ሁለት ታቦታት በባህላዊ ታንኳ ተጭነው ሐይቁ ላይ የሚያደርጉት እውነት እንድታዩ ጋበዝኩ። መልካም ባል። ከገሊላ ደሴት የካህናት ሰማይ ታቦት እንዲሁም ከደብረሲና ደሴት የደብረሲና ማርያም ታቦት ለየብቻ በሚመኑ ታጅበው ከመጡ በኋላ እዚህ ቦታ ላይ ይገናኛሉ። የጥምቀት አከባበር በአይነቱ ለየት ያለ ነው።
ግን ብዙ የሚያጠግብ ጎብኝ የለውም። ቢታሰብበት ትልቅ የቱሪስት መዳረሻ መሆን የሚችል ነው። ይህም በዓል ከተለያየ ቦታ መጥተው እዚህ የሚያከብሩት ተሳታፊዎችም የተሰማቸውን ገልጸውልናል። ባህሉ በጣም ደስ የሚል ነው እና ዘይ የሚባል ብሔረሰብ አለ እና ሄደን ጎብኝተን መተናል። በጣም ደስ ይላል። በጣም ተደስተናል። ጥምቀትን ውሃ ላይ ማክበር እንዴ ስሜቱ እንዴት ነው? በጣም የተለየ ነው። ለኔ በጣም ጥሩ ስሜት ነው የተሰማኝ። ሌላም ጓደኞቼን ለጋ ጊዜ ብጋብዝ ደስታውን አልችለውም። አዲስ አበባ የት ነበር የሚያከብሩት? አዲስ አበባ ቅዱስ ያሬድ ቤተክርስቲያን ነበር የምናከብረው። አሁን አጋጣሚ ደግሞ ወደዚህ መተን እያከበር ነው ከጓደኞቻችን ጋር። ለስንተኛ ጊዜ ነው የመጣሽው? ለመጀመሪያ ጊዜ። እንዴት አያስ? በጣም ደስ የሚል ነው። ለየት ያለ ነው። በፊት ከማከብረው የጥምቀት በዓል የተለየ ነው። ውሃ ላይ መሆኑና ውሃ ላይ ያሉ ደሴቶች ላይ ማክበር በጣም ደስ የሚል ነገር ነው። ሌላ ጊዜ ስታከብሩ የብስ ላይ ነው፣ ያው መሬት ላይ ነው የምታከብሩ ና እስኪ ዛሬ ምን ተሰማሽ? ልጅሽን ይዘሽ መጥተሽ ነበር እያየው ነበርና እንዴት ነው ምን ተሰማሽ? በጣም ደስ የሚል ቀን ነው። በቃ እዚህ ስለመገኘቴ በጣም ደስተኛ ነኝ። በሰው ግብዣ ነበር የመጣሁት፣ በባለቤቴ ወንድም ግብዣ ነው የመጣሁት። ግን እንደዚህ አልጠበቅኩትም። ሰው በቃ ሁሉም ነገሩ ደስ ይላል እና ፈርቼ ነበረ መጀመሪያ ውሃ ላይ ወጥቼ ስለማላቅ አስፈርቶኝ ነበረ። ግን በጣም በቃ ልዩ ትውስታ የሚፈጥርልኝ ነገር ነው እና ደስ ብሎኛል። የመጣው እዚሁ ዝዋይ ነው ተወልጄ ያደኩት። ለስንት ጊዜ ነው ስታከብር? ለአስር አመት ያህል። በጣም ድባቡ ደስ ይላል፣ ያምራል። እዛ ከምናከብረው የበለጠ እዚህ ላይ መንፈሳዊ ነገሩ ይበዛል እና በጣም ደስ እያለኝ ነው ማክበር። ውሃ ላይ ማክበር የሚሰጠው ስሜት እንዴት ነው? ትልቅ ነው። ደግሞ ታሪካዊ ዳራም ስላለው ታቦታቱ እንደዚህ ወጥቶ ስናከብር በጣም ትልቅ መንፈስ ይሰማል። መጀመሪያ ጊዜ ነው ወይስ ከዚህ በፊት መተህ ታውቃለህ? በፍጹም መጥቼ አላውቅም። በጣም ደስ የሚል እንትን ነው። ትንሽ ውሃ ላይ ያው ለመጀመሪያ ጊዜ እንደመሆኑ አንጻር ትንሽ ያው ፍራቻ አለ ውስጤ እና በጣም ደስ የሚልና በጣም ሰርፕራይዝ ነው የሆነብኝ። በጣም ደስ ብሎኛል። መሬት ላይ ማክበርና ሀይቅ ላይ ማክበር በጣም ትልቅ ልዩነት አለው። እኔ ከአሁን በፊት አዲስ አበባ ቄራ አካባቢ ነበረ ማከብረው። አሁን ለመጀመሪያ ጊዜ ነው ወደዚህ የብስ ላይ እና በጣም ደስ ብሎኛል። እንኳን አደረሳችሁ። መላው ለክርስትና እምነት ቤተሰብ መልካም የጥምቀት በዓል እንዲሆን እመኛለሁ። ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል እንዲሆንላቸው እና መጥተው ደግሞ በአመት አንዴ ነው መጥተው እዚህ ጥምቀትን በባህር ላይ በውሃ ላይ እንዲያሳልፉ በዚሁም ጥሪ አስተላልፋለሁ። መላው የክርስትና ማህበረሰብ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት ፈልጋለሁ። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ሀገር ውስጥም ስደትም ላይ ላለች መላው ዓለም ላይ ላሉ ህብረተሰብ በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ።
አቻሉት በቃት ይወቀል ነው ጥራ አረሳርማ አው እንደተመለከታችሁት ነበር ታቦታቱ ሀይቅ ላይ ተጉዘው የብስ ላይ ደርሰው እዚህ ይጥብቃቸው ከነበረ ከሚካኤል ታቦት ጋር ተገናኝተው ወደ ማደሪያቸው ገብቷል። ይህን በመሰለ መልኩ የጥብቀት ከተራ ባል ተከብሯል። እኛም ለተባበሩን ለባቱ ከተማ አስተዳደር እንዲሁም ለዘይ በህረሰብ አባላት በሙሉ ምስጋናችን ከልብ ነው። መልካም ባል በእያላችሁበት።